熊什么，有熊什么，有熊什么，也发财那个人，卡萨卡萨尼那，坎巴尔塔萨瓦，巴里萨那萨那，塔法托萨米拉，也萨马尔马斯卡那，也萨马纳塔里，萨尔格尔贝托勒那，塔法塔尼，阿尼阿尼马斯卡那，纳达尼尼，阿尼阿尼马斯卡那。
ኢየሱስ የሞተልን ሰው አለ? እጁን ከፍ አድርጎ ያሳየ። እኛ ተራ ህዝቦች አይደለንም። እሺ፣ የድህነት ሰዎች ነን። አሜን። አምላካችን መስቀል ላይ ሞቶልናል። አምላክ ከሆነ ለእኛ ከሞተ አምላክ ከሆነ እኛን ካዳነ ከሰማይ ወርዶ እኛ በደምደመስ ከሰማይ ወርዶ የመጨረሻ ጊዜ እናመልካለን። ምድር አልቻለችም፣ አለቃን ይዛ መልሳ ተፋችው። ኢየሱስን ታዘ ዓለምና ሰይጣን ሲበል ያልቻለው የኛ ኢየሱስ ብቻ አቻ የሌለው ቤታ አቻ የሌለው ወገር የሌለው ኢየሱስ ብቻ ታላቅ ለታጨብጨባ እስኪ ለጌታ ክብር ለጌታ ክብር